የሚባለው ነገር ተቆጣጥረን ወደ አሁን ማምጣት የሚያስችለን ብቃት እናገኛለን። ሰዎቻችን ተመልሰን ተገናኝተናል ያላችሁ ተሳርፈ። ስለዚህ ማሁን ሰሞኑን የምናየው ነገር የነዚህ ነገሮች ውጤቶች ብዙ ነገር ያያየን መተናል። ግን በእውነት ለመናገር ከይሄ የኢትዮጵያ ልጅበት ቦታ ላይ የሰው ዘር መገኛ ነው ይሄ ስፍራ ብለን ካልን አብዛኛው የሰው ዘር የራሱ የዲኤንኤ ሜካፕ ራሱ ከኢትዮጵያ ተበትኖ ወደ ሌላው ዓለም ላይ እንደሄደ ማመሳከሪያ በጣም ብዙ ነገሮች ካሉ ኢትዮጵያ እንደ ነብር ሽንጉርጉርነት ያለባት ምድር መሆኗን አብረን እናስባለን ማለት ነው። ተከለ ያ ሽንጉርጉርነት የነብር ሽንጉርጉርነት ተገነጣጥሎ አንበሳና ጦጣ ነው። ማን ላይ ነው ያለው? ነብሩ ላይ ነው ያለው። ለዚህ ነው ነብር ሽንጉርጉርነቱ ብሎ ኢትዮጵያዊን መልኩን የሚለው መጽሐፍ ቅዱስ ማለት ነው። ምን ማለት ነው? የተሽጎረጎረው ማንነት ወይም የተለያየ የቀለማት ቫራይቲ ነብር ላይ መናየው የቀለማትን ልዩነቶች አነር አይደለም የተባለው ነብር። ነብር ለምሳሌ ትክክለኛው ነብር የሚባለው ኤዥያ ላይ ያለ እስያ ላይ ያለ ነብሮች ናቸው። እና የቀለማቸው ባህሪ በደንብ አይተን ከሆነ ጎልደን የሚመስል ወርቃማ የሚመስል ከዛ ቀጥሎ የብጫ አይነት እዛው ላይ ቆሎ የነብሩ ቆዳ ላይ ጥቁር የሚመስል እንደገና ደግሞ ቀይ የሚመስል ከዛ ነጭ የሚመስሉ ቀለማት አሉበት። ኢትዮጵያ ውስጥ ይሄን ቀለማት ስትነያቸው እዛው ቆዳ ላይ ነው ያለው መስመር ላይ ነው። ግን መስመሩ አንድ ንጹህ ቀለም አይደለም አይደል? ብጫ የሚመስል ቀለም አለው። ኢትዮጵያ ላይ ብጫ የሚመስል ጠይምነት ያለው ቀለም አለ። በዚህ በነብር ቆዳ ላይ እንደገና ጥቁር የሚመስል መልክ አለ። እንደገና ኢትዮጵያ ውስጥ ጥቁር ቆዳ ያላቸው ኢትዮጵያውያን አሉ ማለት ነው። ከዛ በኋላ እንደገና ነጣ የሚመስል ደግሞ አለ። በጣም ወደ አረብነት የሚጠጋ ቀለም ያላቸው ኢትዮጵያውያን አሉ። ከዛ በኋላ ደግሞ ወርቃማ የቡኒ የሚመስል ቀለም ደግሞ እናይበታለን ነብር ላይ አይደል? ስለዚህ ጠይምነት ደግሞ የኢትዮጵያውያን አብዛኛው ቆዳ ደግሞ እናያለን ማለት ነው። ስለዚህ ይሄ የሽንጉርጉር የነብር ሽንጉርጉርነቱ አይነት ባህሪ ኢትዮጵያ ውስጥ አለ። ግን የነብር ሽንጉርጉርነቱ ነብርን አንበሳ አይደለም ያደረገው፣ ወይም ደግሞ የአንበሳ ላይ ሄዶ የተገጠመ ነገር አለ። እዛው ነብር ላይ ያለቀ ነገር ነው። ምን ማለት ነው? ኢትዮጵያውያን ከተለያዩ የህብረተሰብ ከዚህ የተበተነ የሰው ዘር ካለ ሁሉም ዓለም ላይ የኢትዮጵያን ቀለም አለ ማለት ነው። በሌላ አነጋገር ለምሳሌ ኢትዮጵያ የሆኑ ቻይና ይመስላል አይደል? እንደውም ቻይና የምትባል ኢትዮጵያ የለችም? ብዙ ቻይና ናት እሷ ይባላል። ቻይና ይባላል እንደውም ስሟ ሁሉ አብዛኛው ቻይና የሚመስሉ ኢትዮጵያውያን አሉ። ስለዚህ የቻይና ዘር ከኢትዮጵያ ይለዋል ማለት ነው። ህንድ የሚመስሉ ኢትዮጵያውያን አሉ አሉ። እንደውም ዋው እሱ ህንድ ነው የሚመስለው፣ እሷ ህንድ ነው የምትመስለው ይባላል። ስለዚህ የህንድ ዘር ዘሩ ነው አሁን ሜካፑ። ስለዚህ ከኢትዮጵያ የሰው ዘር መገኛ ነው ስንባል አሁን ማሳየው ማለት። እንደገና ደግሞ አውሮፓውያን ይመስለዋል ኢትዮጵያውያን ሆነው በቃ ፈረንጅ ይመስለዋል። ይሄ ፊታቸው ቅርጽ፣ አፍንጫቸው ቅርጽ፣ ይሄ ምናምን ይመስለዋል። እነዚህ ደግሞ የኮኬዥያን አይነት መልክ ያላቸው ደግሞ ኢትዮጵያውያን። ስለዚህ ይሄ ዝርያ ከኢትዮጵያ የሰው ዘር መገኛ ከሆነች ከዚህ ነው ሄደው ማለት ነው የተበተነ። ቀጥሎ በጣም ጥቁር አፍሪካውያን የሚመስሉ ኢትዮጵያውያን ደግሞ አሉ። ጥቁር ይሄ አፍሪካውያን የሚመስሉ ኢትዮጵያውያን እስቲ ሌላኛው መስሉ መልክ ከዚህ ነው ሄደው ስፓኒሽ የሚመስሉ ኢትዮጵያን ሄዱ። ስፔን እሷ ስፓኒሽ የምትመስለው ይባላል። ልክ ስፔን የሚመስሉ የደቡብ የብራዚል አካባቢ ያሉ ሰዎች የሚመስሉ ደግሞ ኢትዮጵያ የዛን አይነት የፊት ገጽታ ማለት ነው። ከነ ሰውነቷ ከነ ቅርጻቸው ይመስለዋል። እነዚህ ስቲል ዝርያው የሰው ዘር መገኛ ነው ከተባለ ከዚህ ሄደ ነው ማለት ነው። ሶማሊያውያንን ራሱ በቃ ሶማሌ የሚመስሉ ኢትዮጵያውያን ኢትዮጵያ ሶማሊያንን ቢሆኑም እንደገና ደግሞ ሌሎችም ሆነው ሶማሌ ይመስለዋሉ ማለት ነው። የዓለም ላይ ያሉ ዘሮችን ሁሉ ወስደሽ አረብ የሚመስሉ ኢትዮጵያውያን ነው አሉ። ስለዚህ ሁሉንም ዓለም ላይ ያሉ ዘሮችን ወሰጅና አምጥተሽ የኢትዮጵያ ዘሮች ላይ መነሻ ከሰፋፋሽ የሰው ዘር መገኛ የሚለው ዝም ብሎ የመጣ ነገር ሳይንስ ነው ያረጋገጠው የሰው ዘር መገኛ። ስለዚህ የሰው ልጅ ይኖር የነበር አሁን ወደ ተበተነበት የቆዳ የአፍንጫ ቅርጽ የአይን ቅርጽ የምናምን የሰውነት ቅርጽ የምን የፊት የመልክ በጠቅላላ ዲዛይኑ በጠቅላላ ተዋቶ ኢትዮጵያ ውስጥ አለ። ስለዚህ ሽንጉርጉር የሆነበት ዋነኛው ቀለም ምስጢሩ እዚህ ጋር ነው። ይሄ ምስጢር የፈጣሪ ምስጢር ነው። ሰውን የተፈጠረው ሰው አይደለም፣ ፈጣሪ ነው የፈጠረው። ስለዚህ የፈጣሪ ሲክሪት አለ ማለት ነው። የፈጣሪ ምስጢር አለ። የሰው ዘርን ሲፈጥርበት የነበረው ዋነኛው ቀመሩ ኢትዮጵያ ውስጥ አለ ማለት ነው። እሱ ሳምፕል ስለሆነ እንዲነካ አይፈልግም ማለት ነው። በቃ ሳምፕል እንደ ላቦራቶሪ በየው የሰው ዘር ላቦራቶሪ በኢትዮጵያ የሰው ዘር ሁሉ ላቦራቶሪ
ማለት ኢትዮጵያ የዛሬ 3000 ዓመት እንደነበረው ህዝብ አናው ተከ የዛሬ 3000 ዓመት የነበረው ባህል አሁንም አለ። የዛሬ 3000 ዓመት የነበረው የሰው ባህል የሰው ማንነት አስተሳሰብ የግብርናው ሳይቀር ኢትዮጵያ ውስጥ አለ። መልክ ሳይቀር ኢትዮጵያ ውስጥ አለ። በሆነ ነገር የተቀያየረ አይደለም ራሱ የሰው ሰው ሲፈጠር የነበረባቸው አይነት ወጥቶች የነበሩ የሰው ዲዛይኖች ኢትዮጵያ ውስጥ አሉ። ከሆነ ይሄንን የመጠበቅ ፍላጎት የመከላከያ ሰራዊት ጉዳይ ብቻ አይደለም ማለት ነው። የፈጣሪ ፍላጎት ፈጣሪ ኢትዮጵያን ለምድር በቀኝ እንዳትገዛ ያለው አሁን ያለው ድንበር ለምን ፕሮቴክት ይደረግ እግዚአብሔር ያቀል ያቃል ለምድር ፕሮቴክት ይደረገበት ምስጢር ስላለ በመጨረሻዎቹ ዘመናት ላይ ዓለም ያለቀሽ በመጥበጣበት ዘመን ላይ የሚገለጡ በጣም በርካታ ምስጢሮች ኢትዮጵያ ውስጥ አሉ ማለት ነው። እነዚህ ምስጢራት ፕሮቴክትድ ሆኖ እንዲቀጥሉ ለማድረግ የመጡ ነገሮች ስላሉ ይሄንን ደግሞ በዚህ መልኩ እንዳይሄድ የሚፈልግ የፈጣሪ ተቃራኒ ደግሞ ኃይል አለ ማለት ነው። ስለዚህ ኢትዮጵያ ውስጥ የአጋንንታዊ የሆነ ኃይል ደም በቀም ማፋሰስ የባለፉት 40 ዓመታት ደም በማጣጣት ኢትዮጵያን በመበታተን እንዳትቀመጥ አሁን ባላት ቅጽ እንዳትቀመጥ ዋጋ እየከፈለ አለ ማለት ነው። ፈጣሪ ደግሞ ያንን የሚፈቅድ አምላክ አይደለም። ምክንያቱም የራሱ ምስጢር ስላለው እዚቹ የሰው ዘር መገኛ የሆነበት እዚሁ ቦታ ላይ ሰው የተፈጠረበት ይሄ ስፍራ ላይ ዓለምም ሲያልቅ ይሁ ስፍራ ላይ የራሱ የፈጣሪ ጥበብ የራሱ ፍላጎት ገልጦበት ያልቃል ማለት ነው። ይሄን ደግሞ የፈጣሪ ተቃራኒ የሆነ ኃይል ስለሚያቅ በትክክለኛ ኢትዮጵያ ማፈረካከስ ይፈልጋል። ለዚህ እነዚህ መታያቸው የጦርነት ፕሮጀክቶች አሁን ሰሞኑን እናየው ነገሮች ሁሉ የስ ሊኖር ይችላል አለ ምንም ችግር የለም ግን በፍጹም ግን ኢትዮጵያ ማፍረስ አይችልም በፍጹም ሚታሰብ ማለት ለማሰብ የሚከብድ ከሆነ ኢትዮጵያ መፍረስም ከነበረባት ለምንድነው ጣሊያኖች ፈጣሪ ከፈቀደ ኢትዮጵያ ለመፍረሷ ጣሊያኖች በደንብ አፍረካክሰው በቀኝ ገዝተው ቀጥቅጠው መሄዱች ነበር። ግን ያ ያልሆነበት ምክንያት ደግሞ አለ ማለት ነው። ስለዚህ ያንን ምስጢር በደንብ ይዘን ኢትዮጵያ የምትቀጥል እንጂ እዚህ ጋር የምትቆም ሀገር አለመሆኗን አውቀን ተረድተን ልናስብ ይገባናል። አሁን ያሉት ነገሮች የስ ያልፋሉ ማለፋቸውን ሰው ሊያውቅ ይገባል ማለት ነው። በፍጹም የሚያልፉ ነገሮች ናቸው። ትክክል። ደስ የሚል ቆይታ እያደረጋችሁ ነው ውድ ቤተሰቦቻችን። እዚህ ላይ ግን እኔ ጥያቄ ያለኝ አቤ ምንድን ነው እንደሚያልፍ ያው ሁላችንም ታሪካችንን እናውቃለን እኮ ይሄ ነገር እንደማይበጅ ታሪክ እንኳን ባይታወቅ ይሄ ነገር እንደማይበጅ የታወቀ ነው። ለምንድን ነው ወደ አንድነት ለመምጣት የከበደን? መሀል ላይ አንድነት ውስጥ እንዳንገባ የሆነ የያዘን ነገር አለ የጋረደን ነገር አለ እና እስኪ ያቺ ነገር ትንሽ ባጠረባለ መንገድ አውደ አንድን አው ይሄ ወደ ነበረው እውነተኛ ምስጢር ኢትዮጵያዊነት ወደ ነበረው 3000 ዘመናት ያክል የተሰራበት እንግዲህ ከ3000 ዘመን አሁን ላይክ 3000 ዘመን የምንለው የቀዳማዊ ምኒልክ ኢትዮጵያን ያው እንደ መንግስት የቀዳማዊ ምኒልክ ቤተሰብ ወይም ደግሞ ንግስተ ሳባ ወይም አክዳ በመንግስት ደረጃ ሲስተም ዘግቶ ከዛ ይተው ኢትዮጵያ ነበር ከ5000 ከዓለም ፍጥረት ጀምሮ ኢትዮጵያ ነበር። ግን እንደ መንግስት ሲስተም ግን አይደለም የነበረው። ዳሁን ማምጣት የሚያስችለን ብቃት እናገኛለን። በቃ ዘላን ማህበረሰብ አለ አይደለም ይበላ የሚጠጣ ምን ይባላል ለምሳሌ በስቶን ኤጅ ዘመን በድንጋይ ዘመን የመዳብ ዘመን እየተባለ ይከፋፈላል አይደለም። ስለዚህ በድንጋይ ዘመንም ካየ ኢትዮጵያውያን በዛ ጥበብ ጥንታዊ የነበረው ነገር እየተገበሩ ነበር። ግን መንግስት ተቋቁሞለት ፖለቲካ ሲስተም ኖሮት ሀገርን መከላከያ ሲስተም ኖሮት የገንዘብ የፋይናንስ ሲስተም ኖሮት የአጠቃላይ ስርዓት ኖሮት ኢትዮጵያ የዘለቀችው እንደ መንግስት ማለት ነው። እንደ መንግስት ኬንያ 60 እና ምናምን አመቷል። እንደ መንግስት ሄደሽ አፍሪካ ላይ ያሉ አብዛኛ ሀገሮች እንደ መንግስት ከ60 ከ70 አመት በላይ እድሜ ያላቸው። አሜሪካ እንደ መንግስት ስንት ነው የቆመችው? ይሄው ኦሬዲ የምናየው አመታት ያክል ነው የቆመችው። 300 አመት እንኳን አልሆነችም አሜሪካ እንደ መንግስት። አይሽ ስለዚህ እንደ መንግስት ኖሮ ስርዓት ኖሮ ሲስተም ኖሮ ኢትዮጵያ 3000 አመት ኖራለች። ከ3000 አመት ላይ ላይክ ወደ ኋላ ሄደን አሁን 1000 አመት ከክርስቶስ መወለድ በኋላ 1200 አመት ከክርስቶስ በኋላ ካየ በእኛ ከሆነ 2012 አመታት ያክል አለ ብለን እናስብ። ስለሆነ ከነዚህ 3012 የሚጠጉ ወይም 3030 እና 40 የሚጠጉ አመታት መካከል 40ዎቹ አመታት አሁን ያለው የብሔርተኝነት ፖለቲካ የተራመደባቸው ሲሆኑ 3000 ዓመታት ግን ምንድነው ብሔርተኝነት የሌለበት ሰው ኢትዮጵያ ብቻ በሚለው ነገር የኖረበት ዘመን ነው። አይ የትኛው ይበልጣል?
ያኛው የሶስት ዘመን ይወጣ። ስለዚህ 40 አመት ውስጥ ምን ገባ ብለን ካለ ዕውቀት ገባ። የምን ዕውቀት? የብሔርተኝነት ዕውቀት ገባ። አይሽ ስለዚህ ሰዎች ያ የብሔርተኝነት ዕውቀቱን ማስወጣት የሚችልበት ፋታ አላገኙም። የባለፈው ፋታ ተረጋግቶ ሰው መነጋገር የቻለበት ጊዜ አይደለም ያለው። ፖለቲከኞቹ ለምሳሌ በደርግ ዘመን ላይም የነበረው የፖለቲካ ሲስተም ካየ ነው ጠንከር ይላል። የመናገር ጉዳይ ላይም ያለው ሐሳብ ገልጦ ለመወያየት የሚያመቹ ነገሮች አልነበሩም። የጦርነት ዘመን ነበር የነበረው። ከዛም በኋላ የነበሩት 27 እና 30 የሚጠጉ አመታት እስካሁን ያሉት ደግሞ አመታትን ካየናቸው አጠቃላይ ያሉት የፖለቲካ ሲስተሙ የባለፉት 3 አመታት ቀደም ብሎ የነበረው በተለይ የመናገር ነጻነት ሐሳብ እንደዚህ ገልጠን ለማውራት ይቅርና እኔ ጋዜጠኛ ሆኜ በዛ ሰዓትም በድርግ በኢህአዴግ ጊዜ ጋዜጠኛ ሆኜም ሰርቻለሁ። በብዙ መልኩ ጋዜጣ ሚዲያ ላይ ኢትዮጵያ ብለን መጣታ አንችልም ነበር። አቺም በኢትዮጵያ የሚል ዜና አትሰሪ በያዴ ጊዜ እኮ ሀገሪቱ የሚል ነው ሪፖርት እንሰራ የነበረው። እንደውም ኢትዮጵያ ኢትዮጵያ ከተደጋገመ ጀርባ ይጠና ይባላል በጋዜጠኝነት እንኳን ማለት ነው። ስለዚህ ስሙን ለማጥፋት ጭምር ነው ማለት ነው። እንደ ሀገር ስም ኢትዮጵያ የምትባለው እንዳይትኖር ሁሉ የተፈለገበት ጊዜ ነው። ስለዚህ ኢትዮጵያ ተደጋግመሽ ኢትዮጵያ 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 ካልሽ ጀርባሽ ይጠና ይባላል። ጀርባቸው ከተጠኑ መካከል አንዱ ነው እኔ ለምሳሌ ማለት ነው። ምክንያቱም ኢትዮጵያ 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 መጽሐፍ ቅዱስ ላይ ያለ ስም ነው። መጽሐፍ ቅዱስ ላይ እንግዲህ ቅዱስ ቁርአን ላይ ኢትዮጵያ የሚለው የተካተተ ነው። እንግዲህ መጽሐፍ ቅዱስ ላይ አማራ የሚል ስም የለም፣ ኦሮሞ የሚል ስም የለም፣ ትግሬ የሚል ስም የለም። ያለው ኢትዮጵያ የሚለው ነው ያለው። ኢትዮጵያን ፈጣሪ የፈለገበት ዋነኛው ምስጢር መንፈሳዊ ስያሜ ነው። መንፈሳዊ ምስጢር አለው። የፈጣሪ ፍላጎት ነው። እንግዲህ ከፈጣሪ ፍላጎት ጋር መታገል ከሆነ የሚፈልገው ሰውዬ ከአምላክ ጋር ይታገል። ለምንድነው ፈጣሪ አምላክ ምድር ላይ ሀገር የምትባለው ሲቋቋም ኢትዮጵያ የሚለው ስያሜ ለምድሮ ሲሰጥ ራሱ እግዚአብሔር የሰጠው? ለምን ሰጠ ብሎ ከእግዚአብሔር ጋር ይከራከር። ስሙን ለማጥፋት የፈለገ አካል ማን እንደሆነ ከታወቀ በሰዎች ላይ እያደረ የሚሰራ መጥፎ መንፈስ አለ ማለት ነው። የኢትዮጵያን ስም ማይፈልግ የኢትዮጵያን ስም ሲጠራ የሚንገበገብ በሽታ አለ ማለት ነው። ምክንያቱም ያ ፈጣሪ ያመጣው ስያሜ ነው። ያ ፈጣሪ ያመጣውን ስያሜ በፍጹም እኛ ልንሽረው አንችልም። ከፈጣሪ ጋር እንነጋገር። በምድር ላይ ኢትዮጵያ የሚለውን ስም ያስተዋወቀው ራሱ እግዚአብሔር ነው። ምክንያቱም አዳም ሲፈጠር ኢትዮጵያ የሚባል የኢትዮጵያ ወንዞች የአዳም ይኖርበት የነበረውን የገነትን ስፍራ ያጠጡ ነበር ተብሎ መጽሐፍ ቅዱስ ላይ የመጀመሪያ ሀገር ሲጠቀሰችው ኢትዮጵያ ነው። ኢትዮጵያ የሚለው ስያሜ ሰው ልጅ ስም መስጠት ሳይጀምር በፊት ፈጣሪ እንግዲህ ስም ሰጥቶ ነው ለአዳም ያስተዋወቀው ማለት ነው። ከሆነ ስያሜ የመጣው ከፈጣሪ እስከሆነ ድረስ ከዛ ፈጣሪ ለምድር ኢትዮጵያ የሚለውን ስያሜ ለምን ፈለግከው? አንፈልገውም ብለህ ይነጋገር። ሰማይና ምድር ከፈጠረው አምላክ ጋር መነጋገር ይችላል። ከዛ ውጭ ግን ስሙን ማጥፋት በፍጹም ሊቻል አይቻልም፣ አይሆንም። ምክንያቱም የፈጣሪ ፍላጎት አለ። መጨረሻው ዘመን ላይ ለምን ስሙን እንደፈለገ ገና ምናየውን ታሪክ አለ ማለት ነው። ከሆነ ኢትዮጵያ የምትባለውን ስም በጣም ለማጥፋት በጣም ጥረት ተደርጓል ማለት ነው። ኢትዮጵያ በሚለው ስም ውስጥ ያሉ ጥቁሮች ናቸው ያሉት። በነገሮች ላይ ጥቁር የተባሉ ህዝቦች ነው ያሉት። በቃ ኢትዮጵያ እኮ ባይዞ ለእኛ ብቻ ስያሜ እኮ አይደለም። ጥንት እኮ በነበረው ዘመን አፍሪካ የሚባል ስያሜ ሊቢያ የሚባል አለ፣ ኢትዮጵያ የሚባለው ነው ያለው። አፍሪካ በጠቅላላ ኢትዮጵያ ተብላ ነበር የምትጠራው በአንድ ወቅት ላይ። እንደገና ደግሞ ከዚህ እስከ ምዕራቡ አፍሪካ እስከ ህንድ ድረስ ጥቁር ህንዶች ሁሉ ያሉበት ቦታ በጠቅላላ ጥቁር ቆዳ ላለው ህዝብ በጠቅላላ የተሰጠ ስያሜ ነው። አሁን ስያሜው እኛ ብቻ ተጠቅመን እዚህ ይዘነው ነው እንጂ አቆይተነው ነው እዚህ ቦታ ላይ እንጂ ስሙ እኮ ሰሜን ሱዳንም ኢትዮጵያ የሚለው ስም ይገባኛል ብላ አሁን እየሞገተች ያለሙ የሰሜን ሱዳን ምሁራን ይጠይቃሉ። አሁን ሌሎች አለማት ላይ ያሉ ለምድሩ ራስተፈራንስ የሚባሉት ለምድ ኢትዮጵያ የሚለውን ነገር የፈለጉት ምክንያቱም የእኛ አይደንቲቲ ነው። እነሱ ኢትዮጵያውያን አይደሉም እንዳሉና ያውቁታል። ግን ለጥቁሮች የሚሰጥ አይደንቲቲ ነው ጥቁር የተባለ ዓለም ላይ ያለ ጥቁር በጠቅላላ በርነት ፌስ ማለት ኢትዮጵያ ማለት ጥቁር ቆዳው ያልነጣ ጠቆር ያለ ቆዳ ያለው ህዝብ በጠቅላላ ኢትዮጵያ ይባላል። ስለዚህ ለምድር ፈጣሪ ያን ስያሜ የሰጠው እንግዲህ ከፈጣሪ ጋር መነጋገር ነው ነገርየው። አሁን ጉዳዩ ዘ ያለው ስለዚህ ኢትዮጵያ የሚለውን ስም በዓለም ላይ ማጥፋት በፍጹም አይቻልም። ከሱም በጣም ብዙ ተሞክሯል ማለት የባለፉት ዓመታት ሁሉ ማለት ነው። ስለዚህ እነዚህ ሁሉ ዘመናት ስናይ በጣም የፖለቲካ ጫናዎች ነበሩ። ስለዚህ በኢህአዴግ ጊዜም ነፃ ሆኖ ሰው በደንብ ስለ ኢትዮጵያ ለማብራራት ለመናገር እንደዚህ ተነጋግረን ሀሳብ ተከፋፍለንበት እባካችሁን እዚህ ስም ውስጥ ምስጢር አለ፣ ይሄ ፕሮቴክትድ የሆነ ነው፣ የቅኝ ግዛት ያልሆነ ስም ነው፣ ነጮች ያልገዙት ስም ነው ኢትዮጵያ የሚለው
ኬንያ የሚባል የነጮች ግዛት አለ በአምሩ ላይ፣ ሱዳን የሚባል ነጭ የገዛው የሚል ሲያሜ አለ አይደል? እንትን የሚባል ነጭ የገዛው የሚል አለ አይደል? ብዙ ሀገራት እንጠቅስ ይችላል። ኢቭን ኤርትራ ኢትዮጵያ ውስጥ ነው ኤርትራ እንኳን ይለው እንኳን በቅኝ የተገዛ ስም እንትን አለው አይዲዮሎጂ አለ። ኢትዮጵያን ሆነው በስሙ ግን ኤርትራ ቢሮ ግን በቀኝ የተገዛ ጣሊያኖች ገዝተውታል ይዘውታል የሚል አይዲዮሎጂ አለው። ማንኛውም ኢጅፕት ብንል ግብጽ ብንል ማንኛው ብንል በነጮች የተገዛ የሚል አይዲዮሎጂ አለ የተጫነ። ኢትዮጵያ በሚለው ግስት ፍሪ አለ፣ ለምሳሌ ነፃ አለ። ነፃ ምንድን ነው? እሱ አስተሳሰብ ነው፣ ሀሳብ ውስጥ ያለም ነገር ነው። ለምሳሌ አንድ ኬንያዊ መጥቶ ኢትዮጵያ ውስጥ እየኖረ እኔ ኢትዮጵያዊ ነኝ ብሎ አይችልም። መብቱ እኮ ነው። ስለዚህ ምንድነው እሱ ሰውየው ጥቁር ነው ይታያል። በቃ አሁን ምሳሌ ከደቡብ አፍሪካ መጥቶ በቃ ኢትዮጵያዊ ነኝ ብሎ መኖር ይችላል። ኢትዮጵያ የሚለውን ስም ነገር አፍሪካ የኔ ስም ላድርገው ብላ አፍሪካ እንደውም ከምንጠቀም ነፃ የሆነ ስም ኢትዮጵያ የሚባለው ባይዞ ይመጣል። ያ ጊዜ ይመጣል፣ እኔ እርግጠኛ ሆኜ እነግርሻለሁ። ያ ጊዜ ይመጣል። አፍሪካውያን በራሳቸው ኢትዮጵያ ባንዲራ ምግ የሚጠቀሙት አሁ ኢትዮጵያ ማለት ምክንያት ኢትዮጵያ የሚለውን ስም አፍሪካውያን ነው እንደውም አፍሪካ ከምን ለምን ኢትዮጵያ ማለት ነው ብለው አስፋፍቶ የሚጠቀሙበት ጊዜ እንደሚመጣ እኔ አምናለሁ። ለምን በዚህኛው አፍሪካ በሚለው ውስጥ ቅኝ ግዛት አለ፣ አይዲዮሎጂው የተገዛ የተጨቆነ ጌቶች ነጭን እኮ ጌታ እያለ ይሰግድ የነበረ አስተሳሰብ እስካሁንም ነፃ ያልወጣ ነገር አለ እዛ ውስጥ። ኢትዮጵያ በሚለው ውስጥ ምን አለ? ነፃ አለ። ስለ ጥቁር ሆነው በዓለም ላይ ያሉ 2 ቢሊዮን የሚጠጉ ጥቁሮች አፍሪካ ከተባለ ወይም ደግሞ ደቡብ አሜሪካ ከተባለ ምናምን ላቲን ጥቁሮች ምንም ይባሉ የቅኝ ግዛት ስያሜ ያለው ኢትዮጵያ በሚለው ውስጥ ግን የቅኝ ግዛት ስያሜ የለውም፣ ወይም መንፈሱ የለም፣ የቅኝ ግዛቱ ስፒሪት የለበትም፣ ነፃ ነው። ስለዚህ አንድ ደቡብ አፍሪካ የተነስቶ ኢትዮጵያዊ ነኝ ማለት ይችላል፣ መብቱ ነው። ማን ይከለክለዋል? ምክንያቱም እሱ የሚመስል ቆዳ ምን ውስጥ አለ? ኢትዮጵያ ውስጥ አለ። ከዛ በኋላ አንዱ ሰሜን ሱዳኖች አሁን ስታያቸው ኢትዮጵያ አይመስሉም? ሰሜን ሱዳኖች ይመስላሉ። አንዱ በቃ እኔ ስሜን በፊትም ቢላል ነው፣ ቢላል የሚባል ኢትዮጵያዊ አለ ኢትዮጵያ ውስጥ። ነቢል ነው ስሜ፣ ነቢል አለ ኢትዮጵያ ውስጥ። ችግር መልኩ ራሱ ምንድን ነው? ኢትዮጵያ። ከዛ በኋላ የኢትዮጵያን ባህል ኢትዮጵያ ብሎበት ቀጥሎ እኔ ኢትዮጵያዊ ነኝ ቢል ማን ይከለክለዋል? መብቱ ነው፣ ምክንያቱም የጥቁሮች መገለጫ ስለሆነ። ግን ሲመጣ ከዛ ወጥቶ ግን ኢትዮጵያዊ ነኝ ብሎ ሲመጣ ቅኝ ያልተገዛን ስለ ልቦና ይዞ እንደሚመጣ ግን ግልጽ ነው ማለት ነው። ስለዚህ ያንን ኃይል ማጥፋት የሚፈልግ የማይታይ መንፈሳዊ ኃይል አለ ማለት ነው። ያንን በሰዎች ይጠቀማል፣ ደም በማፋሰስ እስካሁን ባለው የኢትዮጵያ ታሪክ ላይ ደም በደም አኬልዳማ የሆነ ነገር እንመለከታለን። ግን ሁልጊዜ እንደምንለው በቀጣይ አእምሮ ማሳጃችን ላይ የምንመለከተዋለን፣ ቁስል ሊደርቅ ሲል ያሳክካል። ስለዚህ ነገሮች ሊጠጉ ሲሉ ሊያርፉ ሲል የመጣ ያለ ስለሆነ እሱን በአእምሮ ማሳጃችን ላይ በደንብ እንመለከተዋለን። ዞሮ ዞሮ ግን ይህንን ነገር እውቀቱ እያለ እውቀቱ ከአእምሯችን እንዳይወጣ ፋታ አልተገኘም። የባለፉት 2 ዓመታት እንዲሁም በነፃ ኢትዮጵያ የሚለውን ምንነት ለማስተዋወቅ እድል ተገኝቷል። በጣም በርካታ የስለ ኢትዮጵያ ንባብ ያላቸው እውቀት ያላቸው የሆነ የምንም ብሔረሰብ አካል አይደለም ኢትዮጵያዊነት ማለት የሁሉም ነው። አፍሪካ ላይ እያለ ኢትዮጵያ ብቻ አይደለም፣ አፍሪካ የኦሮሞ ብቻ አይደለም፣ የአማራ ብቻ አይደለም፣ የጉራጌ ብቻ አይደለም፣ የስልጤ የሲዳማ ብቻ አይደለም፣ የኪስዋሂሊውም ጭምር ነው፣ የኬንያዊም ጭምር ነው ማለት ነው። ጥቁር ለተባለ ህዝብ ሁሉ የሚወክል ነው። ስለዚህ ይህንን ስም አስተሳሰቡን በዚህ በኢትዮጵያ በሚለው ውስጥ ለሌሎች አለማት ላይ ገና ሼር በመደረግ ያለበት ብዙ ራስታፋሪያንስ እንደሚሰሩት አይነት በጣም ብዙ አይነት መሰራት ያለበት ነገር አለ። ገና ደግሞ ይቀጥላል ማለት ነው። ሰዎች ሲረዱት ሲገነዘቡት ለካ ቫሊዩ አለ እዚህ ውስጥ ማለት ነው። ለካ ለምሳሌ አንድ ሰው ከዚህ ተገንጥሎ ከኢትዮጵያ ተገንጥሎ ቢወጣ አንድ አካል ተገንጥሎ ቢወጣ ለካ የቅኝ ግዛት ኃይል ውስጥ የሚገባው ምክንያቱም ኢትዮጵያ በሚለው ውስጥ እንጂ ቅኝ አለመገዛት ያለው ለምሳሌ የሆነ ብሔረሰብ ውስጥ አይደለም ማለት ነው። አሁን ለምሳሌ ኢትዮጵያ ውስጥ አንድ ሰው ከዚህ ተገንጥሎ ከኢትዮጵያ ተገንጥሎ ቢወጣ የቅኝ ተገዥነት መንፈሱ ነው የሚገባው። ኢትዮጵያ በሚለው ውስጥ ነው ቅኝ አለመገዛት ያለው ማለት ነው። ነፃ ስነ ልቦናውን ትቶት ነው የሚሄደው። ነፃ ስነ ልቦናውን ትቶት ወደ ባርነት ስነ ልቦና ውስጥ ይገባል ማለት ነው። ነገ ምን ጥቁር ገዝተን የለ እንደ አንተን ሲሉት አድሮ እኮ እኛ ኢትዮጵያዊ ነበር ይላል። ያስኬዳል? ይሄ አያስኬድም። ሆኖ ድሮ እኮ እኛ ኢትዮጵያዊ ነበርን፣ ቅኝ አልተገዛን ነበርን እኮ ይችላል? አይችልም። ስነ ልቦና ያለው ኢትዮጵያ በሚለው ውስጥ ነው። ይሄንን የሚጠላ ሰው ምስጢሩን ያላወቀ ብቻ ነው ማለት ነው። ስለዚህ ይሄንን በደንብ አድርጎ መስራት ሲችል ሰው እየተረዳ ሲመጣ እየተገነዘበ ሲመጣ አሀ ለካ እንደዚህ ነው የሚለው ነገር ሲመጣ ቀጥሎ ነገሮች መስተካከል የሚችሉበት ጥቂት ዓመታት ይመጣሉ ማለት ነው። እነዚህ ዓመታት ይመጣሉ፣ ቅርብ ዓመታት አሉ። ኢትዮጵያ በፍጹም ምንም ልትሆን የምትችል ሀገርም ህዝብም አይደለችም ማለት ነው።
በጣም የምትገርም ደረጃ ላይ የምትدرس ምድር ነው የምትሆነው። ውድ ቤተሰቦቻችን ደስ የሚል ቆይታን እያደረጋችሁ ነው ያላችሁት ሳርስ ላይ ነው። ሳርስ በጠቅላላ አውቀት እንዲሁም ስነምግባር ላይ የሚያተኩረው ትውልድን እየገባ አውቀትን ገንባ ያለ የሚሰራ የሚዲያ ዝግጅት ነው። አሁንም አብራችሁን ቆዩ። ከመሽጋግራሽ በኋላ ተመልሰን እንገናኛለን። አውቀት ታላቋን ተከብራለን። እና መመልከት ጀምራችሁ ቀን ያንን መረዳት ከቻላችሁ ሐሳባችሁን ስለሆነ የምትገዙት ሐሳባችሁን ስለሆነ የምትቆጣጥሩት ከዛ ሐሳባችሁን ተቆጣጥራችሁት ማለት ከነገ ወዲያንም ነገንም ዛሬንም አሁን የሚባለው ነገር ተቆጣጥረው ወደ አሁን ማምጣት የሚያስችለን ብቃት እናገኛለን።